በሌላ ጉዳይ የብሔራዊ ባንክ በውጭ ምንዛሪ ተመን ላይ በቅርብ ጊዜ በከፍተኛ ደረጃ ለውጥ ለማድረግ ማቀዱን በማስመልከት በአንዳንድ ሚዲያዎች የወጣው ዘገባ ፈጽሞ ሐሰተኛና አሳሳች መሆኑን ባንኩ አስታውቋል። ብሔራዊ ባንክ ይህንን አስመልክቶ ለፋና ብሮድካስቲንግ ኮርፖሬት በላከው መግለጫ ብሔራዊ ባንክ ባለፈው ሳምንት የ2016 በጀት ዓመት የመጀመሪያ ሩብ የቅድ አፈጻጸም ሪፖርትን ለፓርላማ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ባቀረበበት ወቅት ከአንድ የፓርላማ አባል ቀረበ ከተባለ አስተያየት ተነስቶ ብሔራዊ ባንክ በውጭ ምንዛሪ ተመን ላይ በቅርብ ጊዜና በከፍተኛ ደረጃም ለውጥ ለማድረግ ማቀዱን በማስመልከት ያወጣው ዘገባ ፈጽሞ ሐሰተኛና አሳሳች መሆኑን ገልጿል። በመሆኑም ለፓርላማው ቋሚ ኮሚቴ ጉዳዩን በተመለከተ የቀረበ እቅድ ካለመኖሩን ባሻገር እስከ 4 ሰዓት በፈጀው ውይይት ወቅት በብሔራዊ ባንክ የተነገረ ነገር እንደሌለ ህብረተሰቡ ተረድቶ ከዚህ አይነት አሳሳች መረጃ እንዲጠበቅ መልእክቱን አስተላልፏል።